የኢትዮጵያን ነባራዊ እውነታ በመተንተን የመፍትሄ ሀሳቦችን የሚያመላክተው መደመር የጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ ለአንባቢያን በቅቷል መጽሐፉ በ280 ገጾች በአራት ክፍሎች 16 ምዕራፎችን በውስጡ ይዟል የመጽሐፉ ደራሲ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚናገሩት መደመር ሰው የመሆን እሴት ነው መነሻውም መድረሻውም ሰውና ተፈጥሮ ነው ሳይተያዩ የተደመሩ አካላትን ያየ ሰው እንዴት ኢትዮጵያን ደምሮ መሄድ እንዳለበት ብዙ አይቸገርም ህይወት የሚፈጠረውም ሆነ የሚኖረው ተደምረው በሚፈጠሩ ራስን በሚያቅና በሚሆን ሌላውንም በሚያከብርና በሚወድ ጥምር ማንነት ነው ለብቻዬ የሚባል ነገር የለም ለብቻዬ የሚባል ነገር አያዛልቅም ይህን ከሰው አልፈን በሌላም ነገር ማየት እንችላለን ነገር ግን ሰው ሰው የሚያደርገው ጆሮ የአንበሳ ድምፅ ሰምቶ እግር መሮጥ ከቻለ ብቻ ነው ጆሮ ነው የሰማው ምን ካለ መበላቱ አይቀርም መደመር የሰውን ልጅ እንደ ግብ ነው የሚወስደው የሰው ልጅን የማደግ የመበልጸግና ጤነኛ የመሆን ፍላጎቱን ለማሟላትም ይተጋል ያንዳችን ጣፈንታ ከሌሎቻችን ጣፈንታ ላይ የተጋመደ መሆኑን የሚረዳው ፅንሰ ሐሳቡም ፍላጎቶቻችንን ለማሟላት መፍትሄውም መደመር እንደሆነ ያስቀምጣል ለዚህ ካለፉ ሂደቶች መልካም መልካሙን ማስቀጠል ስህተቶችን ማረምና ለቀጣይ ትውልድ ብልጽግናን ማውረስ የሚል አቋምም አለው መደመር ያለፈውን መልካም ወረት አጥብቆ መያዝን ያምናል ምን ወረታ አለና ትሉኝ እንደሆን ቢያንስ ቢያንስ እስላምና ክርስቲያን ተከባብረው ተዋደው ለሺህ አመት የኖሩባት ድንቅ ሀገር ስለሆነች ይህ ወረት ነው ብዬ ስለማመን የትናንትናውን ስህተቶች ማረም ነው መደመር ሲባል የትኛውን ስህተት ትሉኝ እንደሆነ ቢያንስ ኢትዮጵያ ውስጥ ከአራት ሰዎች አንዱ የደሃ ደሃ ያደረጋቸው በሚሊዮን የሚቆጠር ህዝብ መጠለያና የዕለት ጉርስ የሌለው ያደረገው በኤርትራ ስተት በጅቡቲ ስተት በኬንያ ስተት ሊሆን አይችልም በእኛው ስንፍናና ድካም እንጂ እሱን ነው ማረም የሚያስፈልገው መደመር ልዩነቶችን የሚቀበል የልዩነቶች መከበርም የአንድነት መሰረት መሆኑን እንደሚያምን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል መደመር ልዩነት የለንም ብሎ አይነሳም ነገር ግን የእኛ ልዩነቶች ተከብረው እና ጌጥ ሆነው ለአንድነታችን ምስሶ መሆን ይችላሉ ብሎ ያምናል በቋንቋ በባህል በሃይማኖት በጾታ ያሉን ልዩነቶች አንድ እንዳንሆን የሚከለክሉን ሳይሆኑ ጸጋ ሆነው ለአንድነታችን ግርማ ለአንድነታችን ፍካቴ ለአንድነታችን ውበት ሊሆኑ ይችላሉ ብሎ በጽኑ ያምናል ከመደመር መነሻ ሀሳቢዎች የሚነሳው መጽሐፉም በውስጡ የመደመር ፖለቲካዊ እይታን የመደመር ኢኮኖሚያዊ ይታንና የውጭ ግንኙነት ምልከታውን በዝርዝር ይዟል የኢትዮጵያ ህዝቦች ስለ ዲሞክራሲ ብዙዋ ጋር ቢከፍሉም ያለሙትን ዴሞክራሲያዊ ህይወት በልኩ የመኖር ዕድል ሳያገኙ ቆይተዋል መደመር የዲሞክራሲ ባህልን በማዳበር የሀገሪቱን ፖለቲካ ከማንኛውም አድሎ ነጻ ማድረግ መሰረታዊ መሆኑን እንደሚያምንም በመጽሐፉ ተካቷል መደመር በኢኮኖሚው መስክም ያለፈውን ጊዜ ድሎች ጠብቆ በማስቀጠል የመንግስት ጉድለትን ማረምና ብልጽግናን ማረጋገጥን ያለመ ነው እውቀት መር ኢኮኖሚ መገንባት በብዛ ዘርፎች የተዋቀረ ኢኮኖሚ መመስረት በኢኮኖሚ ማህበረሰቡ መካከል ትስስር መፍጠር በሀገር ውስጥ ፋይናንስ ላይ መመርኮዝና ኤክስፖርት ዋነኛ ግብ ሆኖ ገቢ መርቶችን የመተካት ስትራቴጂንም ያካትታል መደመር ይህን ጽንሰ የትኛውም ሰው በእውቀት በመተቸት ሊያሳድገው ይገባልን ብለዋል ጠቅላይ ሚኒስትሩም መነሻ ፋውንዴሽን መሰረት አድርገን ማሳደግ ማስዋብ ማተለቅና ከኛ አልፎ ሌላው ዓለም እንዲሆን ማድረግ ከናንተ ይጠበቃል ይህንን ለማድረግ አብዝቶ መተቸት ብቻ ሳይሆን ከተቸን በኋላ አማራጭ ሀሳብ ማምጣት ያስፈልጋል መደመርን ስንተች የተሻለ ማባዛትን መፍጠር አለብን በመተቸት ውስጥ ተጽናንተን እንዳንቀር እየተችን ግን የተሻለ አማራጭ የምናመጣ ከሆነ ለራሱ ለመደመር የሚያሳድገው እንዲያብብ የሚያደርገው የሚያተልቀው ስለሆነ ይህን አተላቂ ሀሳብ ለማምጣት መተቸት ብቻ ሳይሆን አማራጭ ሀሳብ ማምጣትም መለማመድ ይኖርብናል መደመር በውጭ ግንኙነት መስክም የውጭ ግንኙነት የዓለም አቀፉ አዝማሚያዎችና ሀገራዊ እንድምታዎችን ያገናዘበ ይሆናል ይላል ፍልስፍናውም ፉክክርና ትብብርን አስታርቆ እንደሚጓዝ ተገልጿል